ዛሬ ለምን ፊልም አልጋብዛትም ግን? ቆይ እንደውም ሲኒማ ቤት ደውዬ ፕሮግራም ልጠይቅ። ሄሎ ጤና ይስጥልኝ፣ ካርተሬክ ሲኒማ እባክዎ ምን እንርዳው? ዛሬ የሚታዩትን የፊልም ፕሮግራሞች ማወቅ ፈልጌ ነበር። የአማርኛ ነው ወይስ እንግሊዘኛ? የአማርኛ የአማርኛ። የስንት ሰዓቱን ነው የፈለጉት? የሁለት ሰዓቱን። ኤኤም ነው ፒኤም? ባይ ዘ ወይ ደንበኛችን ሲኒማ ቤታችን የ24 ሰዓት አገልግሎት ነው የሚሰጠው። እንዲሁም አንድ ፊልም ሲያዩ ሁለተኛ ፊልም በነጻ ይጋበዛሉ። ከዚህም ጋር ተያይዞ ሲኒማ ቤታችን ሁሌም ሙሉ ነው። በቅርቡ በክልል ከተሞች የተለያዩ ቅርንጫፎችን ለመክፈት እቅድ ይዘናል። በጣም ጥሩ። አሁን ፊልሞቹን ትነግረኝ። አንድ ሰዓት ላይ ባጣቆይ፣ ሁለት ሰዓት ላይ ታስጨርሽኛለሽ፣ ሶስት ሰዓት ላይ አስጨርስሻለሁ፣ አራት ሰዓት ላይ ቁራኛዬ፣ አምስት ሰዓት ላይ እረኛዬ፣ ስድስት ሰዓት ላይ ዋጋዬ፣ ሰባት ሰዓት ላይ ተናዳፊው ማካሮቭ፣ ስምንት ሰዓት ላይ ሼፍሼንኮቭ፣ ዘጠኝ ሰዓት ላይ የምንዥላቴ ጓደኛ፣ አስር ሰዓት ላይ ማታ ቢራ ጠዋት ቢሮ በቃ ህይወቴ ቢራቢሮ የሚል የግጥም መድብል በካርተሬክስ ወዳጅ ይቀርብሎታል። 11 ሰዓት ላይ ባትመጪም ቅጠሪኝ፣ 12 ሰዓት ላይ ምን አስበሽን ይቀረሽው፣ ማታ 1 ሰዓት ላይ ሟርተኛዋ ልዕልት፣ ማታ 2 ሰዓት ላይ ድመቷን ማንገደላት፣ ማታ 3 ሰዓት ላይ ከርብ ላይ ያለው ድንጋይ አደናቀፈኝ፣ ማታ 4 ሰዓት ላይ መሸደናደሩ፣ ማታ 5 ሰዓት ላይ እየመጣች ተኚ። ባይዘዌ ደንበኛችን ይሄ ፊልም ሰብታይትል አለው። እኔ የምለው ፊልሙን እያሳለፋችሁ ነው እንዲህ የምታሳዩን? እንዴት ነው ነገሩ? ሰዓቱ እኮ ሮጠ፣ መሽቶ ነጋብኝ። ስለ ሰዓቱ አያሳስቡ፣ እኛ እንደሚሆን አድርገን ማኔጅ እናደርገዋለን። እሺ